ሰላም እንደምን አላችሁ? ሁሉ ሰላም። ተንሳይ ነኝ ከትንሳኤ IT ሶሉሽን። ዛሬ እንዴት አድርገን ቫይረስን ከኮምፒውተራችን ላይ ማጥፋት እንችላለን የሚለውን በደንብ አድርጌ ያሳያችኋለሁ። አብራችሁኝ ሁኑ። እሺ ተመልሰናል። እንግዲህ ዛሬ ማሳያችሁ ስማዳቭ ስለምትባል ሶፍትዌር ነው። ስማዳቭ ለሁለት እና ለሶስት ነገሮች እንጠቀምበታለን። አንደኛው አንቲቫይረስ ኮምፒውተራችን ላይ ካለ እሱን ለማጥፊያ፣ ሁለተኛ ደግሞ የተደበቁ ፋይሎችን ማውጫ ወይ ደግሞ ሃይድ የተደረጉ ፋይሎችን አንሃይድ ማድረጊያ ይሆነናል። እስቲ ዛሬ ሁለቱን ነገሮች እንዴት ማድረግ እንችላለን የሚለውን ከናጫጫኑ አሳያችኋለሁ። ከዛ ውጭ ደግሞ የተከፈለበት ነው ይሄ ሶፍትዌር። ሴሪያል ኪ ያለው ሴሪያል ኪውን ስታስገቡ አውቶማቲክ ራሱ አፕዴት ያደርግላችኋል። ከዛ ውጭ ያሉትን ቫይረሶችንም በትክክል ይዞ ማጥፋት ይችላል ማለት ነው። ስለዚህ ሶፍትዌሯን ምን ላይ አስቀምጬላችኋለሁ መሰላችሁ? ትንሱ ሴታፕ የሚለው ላይ ይሄን ቪዲዮ ሊንክ ካረኩት በኋላ እዛ ላይ አስቀምጥላችኋለሁ። ቴሌግራማችሁ ላይ ገብታችሁ ዳውንሎድ ማድረግ ትችላላችሁ፣ ወይ ደግሞ ዲስክሪፕሽኑ እታች ላይ አስቀምጥላችኋለሁ። ከዲስክሪፕሽኑ በታች ያለው ላይ እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ቻናሌም የዩቲዩብ ቻናሌም ይሄ ነው። ላይክ እና ሰብስክራይብ ማድረጋችሁንም እንዳትረሱ ማለት ነው። ከአጫጫኑ ጀምሬ እንግዲህ ላሳያችሁ። ሴታፑ ይሄ ነው። 20 የሚለው ነው እንግዲህ ጄል ያለው ነው። እሺ ብለን እንቀጥልና ኦልሬዲ ያለውን አላጠፋሁትም። ይሄ ነው አጫጫኑ። በቃ ኔክስት ብላችሁ እስኪያልቅ መጠበቅ ነው። ከዚህ በኋላ ፊኒሽ ብለው ላውንች ማድረግ ትችላላችሁ። ላውንች አድርጎ እንዲመጣ ማድረግ ይቻላል። እንግዲህ ዳይሬክት እንደመጣ ይሄ ነው የሚመጣው። እንትኑ አክቲቭ ካልተደረገ አንቲቫይረሱ እነዚህ አይነት ሜሴጆች ሁሌ ያመጣል። ስለዚህ ምንድነው የምታደርጉት? አሁን ፕሮ እንዲሆን ነው ይሄ ሁሉ ነገር የተለቀቀ እንዲሆን ማለት ነው የምናደርገው። ያው ለምሳሌ አሁን ዳይሬክትሊ አፕዴት ማድረግ ይጀምራል ማለት ነው ከጫናችሁት በኋላ። ግን ኪዋን መስጠት መቻል አለባችሁ በደንብ አድርጎ አፕዴት እንዲያደርግ። ወይ ደግሞ ፕሮ እኛ የምንጠቀመው ሴሪያል ኪውን ስንሰጠው እነዚህ ነገሮች ይከፈታሉ። ግን ፍሪ ከተጠቀምን ይሄን ሁላ ነገር ይዘጋብናል ማለት ነው። ስለዚህ ለምሳሌ ሃይድ የተደረጉ እንትኖችን ማየት አንችልም። ሜሴጆችን ምናምን ሃይድ ያደርጋል። ፕሮቴክሽንን አርቲፒ የሚባለው ፕሮቴክሽን መጠቀም አንችልም። ፕሮ ግን ካረግነው መጠቀም እንችላለን ማለት ነው። ስለዚህ ላሳያችሁ እንዴት ደግሞ አክቲቭ እንደሚደረግ። ሴቲንግ ላይ ትገቡና ከሰጧችሁ ሴታፕ ላይ ሴሪያል የምትለዋን ትንሽዬ ቦክስ ወይ ደግሞ ዊዛርድ ትከፍቱና ኖት ፓድ ነች። እሷን ከከፈታችኋት በኋላ እንትኗን ትከፍታታላችሁ ማለት ነው። አንቲቫይረሷን ያለችባት ሶፍትዌር። ከዛ ማክስ 08 የምትለውን ኮፒ ካረጋችሁት በኋላ እዚህ ጋር ፔስት ማድረግ ማለት ነው ኔም ላይ የሚለውን። ከዛ ከታች ያለውን ደግሞ ኮፒ ካረጋችሁት በኋላ ኪ የሚለው ላይ ፔስት ታደርጉታላችሁ። አሁን እዚህ ጋር ዳይሬክትሊ ፕሮ ምናምን አይለንም፣ ፍሪ ነው የሚለው። ግን ይሄ ሬጂስተር ካረግን በኋላ እዚህ ጋር ፍሪ የሚለው ወደ ፕሮ ወይ ደግሞ ፍሪ የሚለው ይጠፋል ማለት ነው። ተመልከቱት፣ ፍሪ የሚለው ጠፋ ማለት ነው። ስለዚህ ከዚህ በኋላ የምንጠቀመው ፕሮ ነው ማለት ነው። ከገባን በኋላ ወዴት እንገባለን? የምንፈልገውን የመጀመሪያ ጊዜ ሲሆን ፉል ስካን አድርጎ ሁሉንም ነገር እንዲያደርግ። ከዛ በኋላ ግን ፍላሽ ብቻ ከሰካችሁ ፍላሻችሁ ብቻ እዚህ ጋር ይመጣል። ፍላሻችሁ ብቻ ዩኤስቢ ከሆነ ዩኤስቢ ብሎ ይመጣላችኋል። እሷን ሴሌክት በማድረግ ስካን ማድረግ ትችላላችሁ። ካልሆነ ግን እራሳችሁን ፈልጉን ሴሌክት አድርጋችሁ ኩዊክ ስካን ካላችሁት በኋላ እችኛዋን ሴሌክት አድርጋችሁ ይቀጥላል ማለት ነው። ይሄን ስካን አድርገው ሙሉ ለሙሉ ጨርሶ ያመጣላችኋል። ቫይረስ ካለ እዚህ ጋር እንደምታዩት ቫይረሳችሁ ይኖራል። ዜሮ ከሆነ ምንም ቫይረስ የለም ማለት ነው። ኮምፒውተራችሁ ላይ መቀጠል ትችላላችሁ። ቫይረስ ግን ካለው ቫይረስ አለው ይላችኋል ማለት ነው እዚህ ጋር እንደምታዩት። ከዛ ቀጥሎ ግን ቫይረስ አለው ብሎ ይሄ ሙሉ ነገር ከጨረሰ 100% ከደረሰ በኋላ ቫይረስ አለው ካለ ፊክስ ማለት ብቻ ነው የሚጠበቅባችሁ ማለት ነው። ፊክስ ካላችሁት ያለውን ቫይረስ በአጠቃላይ ይዘጋዋል፣ ያጠፋዋል ማለት ነው። እዚህ ጋር ያለውን ቫይረሳችሁ ማየት ትችላላችሁ። ለምሳሌ አለው የሚደረጉ ነገሮች ይኖራሉ። ለምሳሌ ነው አይዲም እንትን እንዲል አልፈልግም፣ እንዲዛጋብኝ አልፈልግም። ስለዚህ አለው ትሏቸዋላችሁ። እዚህ ጋር የምትፈልጉትን ነገር ኢግኖር ማድረግ ስትፈልጉ እዚህ ጋር ትመጡና የተያያዙትን ኢግኖር ታደርጋላችሁ ማለት ነው። ሌሎችም ሲስተም እንትኖችንም በዚህ ማስተካከል ትችላላችሁ ማለት ነው። እነሱ ማስተካከል ትችላላችሁ። አፕዴት አድርጎ ጨረሰ ማለት ነው። ከሰጠሁት በኋላ ስቲል ፍሪ ነው እያለኝ ያለው። አፕዴት ካረገ በኋላ መልሶ ፍሪ ይላችኋል።
የቅድሙን ስቴፕ መልሳችሁ መሄድ ነው ይችኛው እንድትጠፋ ማለት ነው። ከዛ በኋላ ኮፒ አሁንም ፔስት ሬጂስተር አድርጋችሁ እቺ ፍሪ የምትለው ጠፋለች። ከዛ ወደዚህ መመለስ ነው ማለት ነው። እዛ ሎክ ማድረግ ከፈለጋችሁ ስማዳቭን ዲያችሁን ለምሳሌ ሰው እንዳይባችሁ ከፈለጋችሁ በዚህ ፓስዋርድ ሰጣችሁ ሎክ ማድረግ ትችላላችሁ ማለት ነው። ፕሮቴክሽናችሁን እዚህ ጋር ደግሞ ካልሆነ ሌላ ስራ የምትሰሩበት ከሆነ ዲሰብል አድርጋችሁ መቀጠል ትችላላችሁ። እዚህ ጋር ለምሳሌ አንዳንድ ሶፍትዌሮችን እምቢ የሚላችሁ ሳለ ትገቡና እዚህ ጋር መታችሁ አለው ብላችሁ ማለት ነው። በቃ ሁለቷን ከዛ በኋላ ከጫናችሁ ካስተካከላችሁ በኋላ መልሳችሁ መመለስ ትችላላችሁ ማለት ነው ፐርሚሽናችሁ ላይ። እኔ ግን አሁን ይሄንን ብሎክ አድርጌ ነው የምጠቀመው። ይሄ ለምሳሌ ዳይሬክትሊ የሚጫኑ ቫይረሶች ካሉ ከኢንተርኔት ላይ እነሱ ነገር እንዳይጫን ይከላከልላቸዋል ማለት ነው። እዚህ ጋር ያለው ፕሮቴክሽን ላይ ያለው እነሱ ነገሮች ዳይሬክት እንዳይጫኑ ያደርጋሉ ማለት ነው። እዚህ ጋር ብሎክ ካደረጋችሁት ይሄ ፕሪንተርን ተከትሎ የሚመጡ ቫይረሶችን አንዴ ብሎክ ያርገውላችሁ ይይዛል ማለት ነው። ስካናችንን በዚህ መጠቀም እንችላለን። ሃይድም ፋይል ካለን ሃይድም ብሎ ይቀጥላል ማለት ነው። ስለዚህ ብዙ አያስቸግራችሁም። ጥያቄ ወይ ኮሜንት ካላችሁ ከታች ጻፉልኝ። ስላዳመጣችሁና ስላያችሁልኝ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ ማድረጉን አትርሱ። አዳዲስ ቪዲዮዎችን ደግሞ በለቀቅኩበት ሰዓት ላይ ማየት ከፈለጋችሁ የቀስቷን ምልክት ተጫኑ። የኔ ቻናል ይሄ ነው። አመሰግናለሁ። መልካም ጊዜ